ጠናይ ስልን እንደምናላችሁ የተከበራችሁ ተመልካቾች ይህ ከአማራ ሚዲያ ኮርፖሬሽን ወደ እናንተ የሚደርሰው ወቅታዊ ዝግጅታችን ነው በዛሬው ዝግጅታችን ከአዲሱ የአማራ ክልል ርዕሰ መስተዳድር ክቡር አቶ አረጋ ከበደ ጋር በወቅታዊ ጉዳይ ላይ ቆይታ እናደርጋለን አብራችን ቆዩ ክቡር ርዕሰ መስተዳድር ከአማራ ሚዲያ ኮርፖሬሽን ጋር ቆይታ ለማድረግ ጊዜውን ስለሰጡን በቅድሚያ እጅግ እናመሰግኖታለን እኔም አመሰግናለሁ መልካም እንግዲህ ወደ ሀላፊነት ከመጡ በኋላ የክልሉን አመራሮች በየደረጃው የሚገኘውን አመራር መልሶ ለማደራጀት የተለያዩ ስራዎችን እያከናወናችሁ ና በተለይ ደግሞ ወቅቱን የሚመጥን አመራር ከማደራጀት አንጻር የተከናወኑ እና የተመዘገቡ ውጤቶች ምን ይመስላሉ አመሰግናለሁ በአዲስ መንገድ አመራር ካደራጀም በኋላ በክልል በዞን በወረዳና በቀበሌ ደረጃ አመራሩ መልሶ የማደራጀት ተግባር በአዲሱ አመራር እንደ አንድ ተግባር ይዘን እየሰራን እንገኛለን በዚህ መሰረት በክልል ደረጃ እንደዚሁም በዞን እንደዚሁም በወረዳ ደረጃ ያለውን አመራር በአዲስ መንገድ አደራጅተናል ይሄ የፖለቲካ አመራሩ ማለት ነው በዚህ የአመራር አደረጃጀት በተቻለ መጠን ለደረጃው የሚመጥኑ በትምህርት ዝግጅታቸው በፖለቲካ ያቋማቸው እና ባላቸው የስነ ምግባር ደረጃ በአጠቃላይ እስካሁን ካለን የአመራር ስቶክ በማወዳደር በማነጻጸር አጠቃላይ የተሳትፎ የወጣቶች የሴቶችን ተሳትፎ መሰረት በማድረግ በየደረጃው አመራር አደራጅተን አጠናቅናል በወሳኝነት በሁሉም ዞኖች ከተማ አስተዳደሮች አደረጃዊቱን አጠናቅናል ከአዊ ብሔረሰብ ዞን ውጭ ማለት ነው አሁን የሚቀርን የአደረጃጀት እርከን የአስተዳደር እርከን በቀበል ደረጃ ያለውን አመራር የማደራጀት ነው ይሄ በሚቀጥሉ ጊዜያት ህዝቡን ባሳተፈ መንገድ በተለይ በታችን አስተዳደር እርከን ህዝቡን በቀጥታ በማሳተፍ የቀበል አመራራችንን እንደገና እናደራጃለን ማለት ነው በዋነኛነት አደረጃጀቱ እንደገና ለመስራት ያስፈለገበት ዋናው ምክንያት ቀደም ሲል በክላችን ያጋጠመ የጸጥታ ችግር እንደዚሁም ደግሞ የልማትና የመልካም አሰረድ ችግሮችን በአጠቃላይ ከገመገምነ በኋላ ይሄን ሊሸከም የሚችል አመራር እንደገና በማደራጀት ይህ ህዝባችንን ፍላጎት ህዝባችን አሁን እያጋጠመው ያለውን የጸጥታ መታወቅ ችግር የበለጠ ወደ ተሻለ ደረጃ ሊያደርሱ የሚችሉ አካላትንም እንደገና በማደራጀትና ና ወደ ስራ ማስገባት በማስፈለጉ ነው ይሄ የፖለቲካ አመራሩን ብቻ ሳይሆን የጸጣ መዋቅሩም እንደገና ድረይተናል በክልል ደረጃ ከሰላምና ጸጥታ ቢሮ ጀምሮ የፖሊስ ኮሚሽንን የሚሊሻ ጽፈት ቤትንና የማረሚያ ቤት ኮሚሽንን ጨምረን እንደገና አደራይተናል ማለት ነው የሆይ ጸጣ አደረጃጀት ጸጣ ደረጃ በዞኖችና በከተማ አስተዳደሮች ተጠናቋል በተመሳሳይ በብዙዎቹ የወረዳና የከተማ አስተዳደሮች በወረዳ ደረጃ ባሉ የከተማ አስተዳደሮች ተጠናቋል ማለት ነው ልክ እንደ ቀበሌ የፖለቲካ አመራሩ የመንግስት አመራሩ ሁሉ የቀበሌ የጸጥታ መዋቅርም በተለይ ሚሊሻውን በኮሚኒቲ ፖሊሲን በማህበረሰብ አቀፍ የወንጀል መከላከል ስራ የተሰማሩ የፖሊስ አመራሮችንም እንደገና የማደራጀት እንደገና የማሰማራት ስራ እንሰራለን ማለት ነው በአጠቃላይ የፖለቲካና የጸጥታ አመራሩን ከክልል ጀምረን እስከ ቀበሌ ድረስ የማደራጀቱን ተልኮ በወሳኝነት ለማገባደድ ጥረት አድርገናል ማለት ነው ቀደም ሲል እንደገለጽኩልህ በአንድ ዞን እና በቀበሌ ደረጃ ያለውን የበለጠ አጠናክረን እንቀጥላለን ማለት ነው እንደገና ማደራጀት ብቻ ሳይሆን ይህ አካል በክልላችን የገጠሙን ችግሮች ላይ ዝርዝር ግምገማ እና ውይይት አድርገናል አሁንም እያደረግን ያለ ነው በችግሮቻችን ብቻ ሳይሆን በመውጫ መንገዶቻችንም ላይ ከችግር እንዴት ልንላቀቅ እንችላለን ወደፊትም ህዝባችን እንዴት ልናሸግር እንችላለን የሚል በፌዴራል ደረጃ በተዘጋጀው የስልጠና መድረክ ለ15 ቀናት የሚቆይ በጣም ሰፊ ስልጠና ተሰጥቷል ይሄ አብዛኛ የክልል አመራር ስልጠናው ወስዷል በተለይ የካቢኔ አባላት የመስተዳድር አባላት መስተዳድር ኮሚቴ ኮሚቴ አባላት ስልጠናው ወስደዋል በሚቀጥሉ ጊዜያት ደግሞ በጣም በተጠናከረ መንገድ ሁሉንም የኢትዮጵያ ብሄር ብሄረሰቦች እና የክልል አመራሮች እንደዚሁም ደግሞ በየክልሉ የሚገኙ የዞን አመራሮች ባሉበት የጋራ ኢትዮጵያዊ በሆነ መንገድ የልምድ ልውጥ የሚያደርጉበት በጥንካሬም በጉድለትም በየክልሎቻቸው ያለውን ጉዳይ እያነሱ ሁኔታ እያነሱ በአጠቃላይ አገሪቱን እንዴት ማሻገር እንዳለብን በተዘጋጀ ሰንድ ላይ በዝርዝር ውይይትና ስልጠና እያደረግን ነው ያለን ማለት ነው ይሄ እንግዲህ በአንድ በኩል የአመራራችን አሁን በገጠሙን ችግሮችና በወደፊት በምነሻገርባቸው ጉዳዮች ላይ ግልጽ አቋም የሚይዝበት ከተደበላለቀ ሀሳብና ስሜት የሚወጣበት በሁለተኛ ደረጃ ይሄንን የጠራ አመለካከቱንና አስተሳሰቡን ደግሞ ተግባራዊ ለማድረግ ተደራይቶ እንዴት መንቀሳቀስ እንዳለበት ህጋዊ እና ፖለቲካዊ ቅርጽ ይዞ እስከ ታችኛው ድረስ ተደራጅቶ እንዲቀሳቀስ ተደርጓል ማለት ነው አሁን ያለበትን ይህን ለመፈጸም ደግሞ በየደረጃው ለስራው የሚመቸውን የግብአት እና የፋይናንስ አቅም ለመፍጠርም ከፍተኛ ጥረት እየተደረገን ያለ ማለት ነው እና በአዲስ መንፈስ በአዲስ ወኒ እና በተደራጀ መንገድ ህዝባችንን በማንቀሳቀስ በተደራጀ መንገድ ንቅናቄ ውስጥ በማስገባት አንደኛ የአመራር የራሱ ሚና እንዲጫወት የአመራር ሚናውን የመምራት ሚናውን ማህበረሰብ ህብረተሰብን የመምራት ሚናውን በየደረጃ ያለውን አመራርና ባለሙያ የመምራትና የማንቀሳቀስ ሚናውን እንዲወጣ በሚያስችል መልኩ አመራራችን ተደራጅቷል። በሁለተኛ ደረጃ ዋነኛው የልማቱም የመልካም አስተዳደሩም የችግሩም የበጎ ነገሩም ዋነኛ ተሳታፊ ተጠቃሚና ባለቤት የሆነውን ህብረተሰብ ደግሞ ያሉትን የማህበረሰብ አደራጀቶች ጨምሮ በማንቀሳቀስ ወደፊት የልማት ስራዎቻችንን የመልካም አስራ ስራዎቻችንን የገጠሙንን ችግሮ ጨምሮ ወደ ተሻለ ደረጃ ሊያሻገር በሚያስችል መልኩ አመራራችን አደራጅተን ወደ ስራ በመግባት ላይ እንገኛለን እና በአጠቃላይ ይሄ አሁን የአመራር ማደራጀት ስራ አመራር የመለወጥ ወይ የመቀየር ብቻ ሳይሆን ከዚህ በፊት የነበረውን አመራር የተቀየሩት አመራሮች በአንድ በኩል አብዛኞቹ ከብቃት ጋር በተያያዘ አንዳንዶቹ ደግሞ በጣም ጥቂት የሚባሉት ከሰነ ምግባር ጋር የተያያዘ በአጠቃላይ ግን የአመራር መመዘኛ መስፈርቶች በአመለካከል ጥራት በአሳሰብ ጥራት ችግር እንደዚሁም ደግሞ በመፈጸም አቅም ችግር እና በተቋማ ስነ ምግባር በፖለቲካ ምግባር ጋር በተያያዘ መንገድ በዝርዝር እና አይተን አመራሩ ለማደራጀት ጥረት አድርገናል ይሄ በጣም እንደ ትልቅ ስራ የምናየው አመራሩ ማደራጀት ብቻ ሳይሆን የተደራጁ አመራር በምን አይነት የአስተሳሰብ ከፍታ መሆን አለበት የሚለው ይህን ስልጠና ሰጥተን እንደገና ያሰማራንበት ወደ ተልኮ ያስገባንበት ራሱ አሁን የሚገባበትም የስራ አካባቢ በተለይ በተለይ ከጸጥታ መታወቅ ጋር ችግሮች የገጠሙ በመሆኑ ራሱ ተልኮን በከፍተኛ ደረጃ የሚያጠናክረው ምክንያቱም አመራር የሚፈጠረው ሁልጊዜ በቀና በምቹ ሁኔታ ውስጥ ሳይሆን አሁን የገጠመውንም ተግዳሮት ተቋቁሞ የበለጠ የቁርጠኝነት ደረጃው ከፍ በሚያስብል መንገድ ይህን አመራር ለመገንባት እና ወደ ስራ ለማስገባት ጥረት እያደረግን ያለ ነው ይሄ በእኛ በኩል እንደ መንግስት መዋቅር እንደ ፓርቲም ወደፊት አሁን ህዝባችን የገጠመውን ችግር ወደፊትም ደግሞ ወድሎችን ወደ ተሻለ ደረጃ ለመቀየር በሚያስችል መንገድ አመራር ስምሪት እና ግንባታ ለማድረግ ጥረት የተደረገበት ወቅት ነው እስካሁን ድረስ ማለት ነው እርስዎ ወደ ሀላፊነት ሲመጡ ክልሉ በተለያዩ ችግሮች ውስጥ ነበር ና እርስዎ ወደ ሀላፊነት ከመጡ በኋላ እንደው የክልሉን ህዝብ ሰላምና ደህንነት ከማስጠበቅ አንጻር የተሰሩ ስራዎች በዋናነት ደግሞ የህግ የበላይነትን ለማስከበር በመንግስት በኩል የተከናወኑ ስራዎች ምንድን ናቸው ሀምሌ መጨረሻ ጀምሮ እስካሁን ባለው ጊዜ ውስጥ የክልላችን ከፍተኛ የሆነ የጸጥታ መታወቅ ችግር ገጥሞታል የህግ የበላይነት ያለመከበር ችግር ገጥሞታል በዚህ ሂደት በርካታ የንጹሐን ዜጎች ሰብአዊ ክሰራ ህይወታቸው አካላቸው እንዲጎድል ሆኗል ጎሏል ቀላል የማይባሉ ዜጎቻችን ያልተገባ መስዋዕትነት ከፍለዋል ንጹሐን ዜጎች ማለት ሌላውን ሀይል ማለት አይደለም ሁለተኛ ቀላል በማይባል ደረጃ ከፍተኛ የሆነ የቁሳዊ ውድመት ደርሶበታል ክልላችን ለምሳሌ የኢንቨስትመንት ተቋማት እናንተም በተደጋጋሚ እንደዘገባችሁትና በአካልም እንደተመለከታችሁት ለዘመናት በአማራ ክልል በኢንቨስትመንት ረገድ የሰራ ናቸው ስራዎች አንዳንዶቹ ወድመዋል ለምሳሌ የአባ ልማትን ማንሳት እንችላለን የግብርና ማቀነባበሪያ ፋብሪካዎችን አምራች ድርጅቶች የግል ባለሀብቶችን ከውጭ ሀገርም ከሀገር ውስጥም ባለሀብቶችን ስበን በአማራ ክልል የኢኮኖሚ ተወዳዳሪነቱ ከፍ እንዲል የኢኮኖሚ ተጠቃሚነቱ እንዲረጋገጥ ያደረግናቸው ስራዎች ውድመት አስከትሏል ማለት ነው ከዛ በላይ ግን የህብረተሰቡን የዜጎችን የዕለት ከዕለት እንቅስቃሴ በመገደብ በከፍተኛ የሆነ ማህበራዊና በ የኑሮ ቀውስ እንዲከሰት ሆኗል ማለት ነው ለምሳሌ ዜጎች በአማራ ክልል ውስጥ ከቦታ ቦታ ተንቀሳቅሰው መነገድ ሀሳብ መቀያየር ቁስ መቀያየር በዚህም የተነሳ የለት ለት ኑሯቸው ወደ ተሻለ ደረጃ እንዳይደርስ የሚያደርግ ሁኔታ ተፈጥሯል ይሄ ብቻ ሳይሆን ባለፉት ጊዜያት የጤና መታወቂ የገጠማቸው በቋሚነት በጤና ተቋማት ሄደው የሚታከሙ ዜጎች በነፃ እንቅስቃሴ ነፃ በነፃ ህክምና ህክምናቸው እንዳያደርጉ ሆኗል በማህበራዊ ልማት ዘርፍ ትምህርት ተቋማት በወቅቱ እንዳይከፈቱ እና ተማሪዎች ወደ ትምህርት ቤት እንዳይሄዱና መደበኛ የትምህርት ስርዓቱ ተስተጓጉላል እንደዚሁም ደግሞ የግብርና እና ሌሎች የቱሪዝም የመሳሰሉት ስራዎች በከፍተኛ ደረጃ ጉዳት ውስጥ ወድቀዋል። ይሄን ለማስተካከል የክልላችን መንግስት ከፌዴራል መንግስት ጋር በመተባበር በሁሉም የክልላችን አካባቢዎች ችግር በተፈጠረባቸው የሰላምና ደህንነትና እንዲሁም የህግ በላይነት በማስከበር በኩል በጣም አይነተኛ ሚና ተጫውቷል በዚህ ረገድ የክልላችን የጸጥታ ኃይሎች እንደዚሁም ደግሞ የኢፌደሪ መከላከያ ሰራዊት ያደረገው አስተዋጽኦ በጣም ትልቅ እና በጣም ምስጋና የሚገባው ነው በዚህ በጣም በርካታ ቀላል የማይባሉ የክልላችን የጸጥታ ኃይሎች መስዋዕትነት ከፍለዋል የአካል ጉዳተኛ ሆነዋል እንደዚሁም በሌሎች የጸት አካላትም እንደዚሁ ማለት ነው ይሄ ለአማራ ክልል የተከፈለ መስዋዕትነት ነው ለአማራ ህዝብ ሰላምና ድነት የተከፈለ መስዋዕትነት ነው እንደገና ደሞ የሀገራችንን በኃይል በምርጫ የተመረጠን መንግስት በሀይል ለማንበርከክ እንደማይቻል ያረጋገጠ የህግ ማስከበር ስራ ነው ማለት ነው ነገር ግን አሁንም ቢሆን አልፎ አልፎ የሚታዩ ችግሮች አሉ ይሄ ኃይል አሁንም እንደገና ከተሞችን ለመቆጣጠር እና መልሶ ለመያዝ በከፍተኛ ደረጃ የሚያደርገው ጥረት አለ በየደረጃው በአሸማቂነት የመንግስት የጸጥታ እና የመንግስት የፖለቲካ አመራሮችን ራሳቸውንም ለመግደልም ለማሸማቀቅም ቤተሰቦቻቸውን ጭምር በከፍተኛ ደረጃ ጫና ለማድረግ ጥረት ያደርጋል ከዚ በሶስተኛ ደረጃ በህዝቡንም ቢሆን በአሁኑ ሰዓት በዚህ የነውጥ እንቅስቃሴ መሳተፍ እንደማይፈልግ ሲያረጋግጥ በተለያየ መዋጮ እያሰቃየው ነው ያለ በገንዘብ መዋጮ ጦር መሳሪያዎችን በማስፈታት እና በተለያየ መንገድ በተለያየ ጫና በማድረግ ህብረተሰቡ ለስቃይ እያስገባ ነው ያለ ይሄንን ሀይል አሁንም ቢሆን ከእንዲህ አይነት ድርጊቱ እስካልተቆጠበ ድረስ ህግ የማስከበር ስራችን ተጠናክሮ የሚቀጥል ይሆናል ማለት ነው በዚህም ህብረተሰባችን የህግ የበላይነት እንዲረጋገጥ በማድረግ በኩል ህብረተሰባችንን በማሳተፍ በማነቃቃት አሁንም የህግ በላይነት ይከበር የሚል ሀሳብ ከጊዜ ወደ ጊዜ እየያዘ የመጣ በመሆኑ ይህን አጠናክረን በማስቀጠል በክሉ ውስጥ አስተማማኝና ዘላቂ ሰላም በመመስረት በህዝባችን ወደ መደበኛ ስራው መንግስትም ወደ መደበኛ የልማት የመልካም ስራዎችን ወደ መስራት የሚሸጋገርበትን ሁኔታ ለመፍጠር ጠንካራ እንቅስቃሴ እያደረግ ያለን ማለት ነው ስለዚህ አሁን የክልሉ የሰላም ሁኔታ ምን ደረጃ ላይ ነው ማለት እንችላለን የህዝብ ስጋቶችም ጥርጣሬዎችም ስላሉ ማለት ነው እንግዲህ የሰላም ሁኔታውን ያለበትን ደረጃ ለማየት ቀደም ሲል እንደገለጽኩት በ በአጠቃላይ በክልል ደረጃ በሁሉም የክልላችን አካባቢዎች በሁሉም በአብዛኛዎቹ ዞኖች እና በተለይም ደግሞ በትልልቅ ከተሞች በመቆጣጠር መንግስትን የክልሉ መንግስት ከስልጣን ለማስወገድ እንደዚሁም ደግሞ በዚህ የክልሉ መንግስት በመቆጣጠር በፌደራል ስርዓቱንም ችግር ውስጥ ለመክተት ያደረገው ጥረት እንዳልተሳካ ለህዝባችን ማስገንዘብ እፈልጋለሁ ወደፊትም በተጠናከረ መንገድ የበለጠ በወረዳዎች ብቻ ሳይሆን ቀበሌዎችም የተሻለ ሁኔታ እንዲፈጠር የተሻለ የጸጥታ ሁኔታ እንዲፈጠር ከፍተኛ ጥረት የምናደርግበት ይሆናል ማለት ነው ይሄ ከሆነ ለህብረተሰቡ የሚሰጠው ፋይዳ አንደኛ ቀደም ሲል እንደገለጽኩት ነፃ የንብረት ወይም ደግሞ ነፃ የንግድ እንቅስቃሴ የዜጎች እንቅስቃሴ የንግድ እንቅስቃሴ የተገደበበት ሁኔታ ማሻሻል እንችላለን ማለት ነው ወይም ይሸሻላል ማለት ነው በሌላ መንገድ ተቋርጠው የነበሩ የልማት ስራዎች ለምሳሌ መንገድ የመንገድ ልማት ስራ ተቋርጠዋል ተቋርጦ የነበረበት የትምህርት ስራ የግብርና ስራ እንደዚሁም ደግሞ በከተሞች ያለው የአገልግሎት ስራ በከፍተኛ ደረጃ ጉዳት ገብቶ የቀየበት እንደሆነ ሁኔታ እንዳለ ግልጽ ነው ይህንን ወደነበረበት ለመመለስ ከፍተኛ ጥረት የሚደረግና እንደዚህ ሲሆን ደግሞ ህብረተሰቡ በቀጥታ ተጠቃሚ የሚሆንበት ሁኔታ ስለሚፈጠር ለህብረተሰባችን ትልቅ ጥቅም ይኖረዋል ዞሮ ዞሮ በአጠቃላይ የክላችን የጸታ ሁኔታ ከጊዜ ወደ ጊዜ በከፍተኛ ደረጃ መሸሻላል ይሄ ህብረተሰቡ በደንብ የሚረዳው ነው የአማራ ህዝብ እንግዲህ በረጅም አመታት ታሪኩ በኢትዮጵያ የሀገረ መንግስት ግንባታ የተለያዩ ጥያቄዎችን ሲያነሳ ቆይቷል የፍት ጥያቄዎች አሉት የወሰና ማነት ጥያቄዎች አሉት የህገ መንግስትን ጥያቄዎች አሉት እና የክልሉ መንግስት የአማራን ህዝብ መሰረታዊ ጥያቄዎች በመለየት ና በመያዝ ለማስፈታት እየሄደበት ያለው ርቀት ምንድን ነው እንደው ያለው እሳቋም ምንድን ነው አማራ ክልል ህዝብ የተለያዩ ጥያቄዎች አሉት ይሄ ቀደም ሲልም ታውቀው ያደሩ ጥያቄዎች አሉት ወደፊትም አዳዲስ ጥያቄዎችም ሊኖሩት ይችላሉ ቀደም ሲል እንዳነሳኸው እነዚህ ጥያቄዎች በአጠቃላይ በፌዴራል መንግስትም በክላችን መንግስትም የህዝባችን የማንነትና የወሰን ጥያቄ ህገ መንግስት ሸሻደሌ ጥያቄ የተዛባ ትርክ ጥያቄ የፍትሐዊነት ጥያቄዎች እነዚህ የመሳሰሉት ቀደም ሲልም ሲነሱ የነበሩ ጥያቄዎች ናቸው ከሞላ ጎደል የአማራ ህዝብ ጥያቄዎች ተብሎ አብዛኛው አመራር እና የተለያየ ህብረተሰብ ክፍል የሚያነሳቸው ጥያቄዎች አሉ እነዚህ ጥያቄዎች በመንግስት ደረጃ መፈታት እንዳለባቸው በፌዴራል መንግስትም በክልል መንግስትም ታምኖ የታመነበት ጉዳይ ነው እነዚህ ችግሮች ትክክለኛ ጥያቄዎች ናቸው እነዚህ ጥያቄዎች መፈታት ያለባቸው ጥያቄዎች ናቸው የሚል አቋም አለ በመንግስት ደረጃ ብዙ ሰው በዚህ ረገድ በጣም አንዳንዱ የተዛባ አንዳንዱ ደግሞ በግልጽነት የመንግስትን አቋም በመረዳት በኩል መሰረታዊ ችግሮች አሉ ይሄ በልበ ሙሉነት የምንናገረው በፌዴራል መንግስት ደረጃ በክልል መንግስት ደረጃ እነዚህ ጥያቄዎች ትክክል አይደሉም መፈታት የሌለባቸው ናቸው ተብሎ አይወሰድ ይሄ ለህዝባችንም በደንብ ማስገንዘብ እፈልጋለሁ እነዚህ ጥያቄዎች መፈታት ያለባቸው ጥያቄዎች ናቸው የሚፈቱበትን መፈታት ያለባቸው ብቻ ሳይሆን የሚፈቱበትንም ስርዓት በፌዴራል በክልላችን መንግስት ደረጃ የጋራ አቅጣጫ የተቀመጠባቸው ናቸው አቅጣጫ መቀመጥ ብቻ ሳይሆን አንዳንዶቹም የተጀመሩ ናቸው ለምሳሌ የራስ አስተዳደር የማነት ጥያቄ ተጀምሯል በትክክል እየተሰራ ነው ያለሁን በፌደራል መንግስትም በክልል መንግስትም ማለት ነገር ግን በዚህ ተቃራኒ ሌላው ኃይል የክልላችን እና የፌዴራል መንግስት እነዚህ ጥያቄዎች መፈታት ያለባቸው ናቸው ጥያቄዎቹ ደግሞ በእንደዚህ መንገድ ነው የሚፈቱ ብሎ ለመፍታት በተጨባጭ እንቅስቃሴ እያደረገበት ባለበት ወቅት ሌላው ኃይል እነዚህን አጀንዳዎች ነጥቆ በኃይል ለመፍታት ጥረት ማድረጉ ግን በጣም ትክክል አይደለም ብለን እናምናለን የአማራ ህዝብ ጥያቄዎች እንደማናቸውም የኢትዮጵያ ህዝብ ጥያቄዎች ሰላማዊ ና ዲሞክራሲያዊ በሆነ መንገድ በውይይት በምክክር ከሌሎች ኢትዮጵያውያን ወንድምናታት ህዝቦች ጋር በመሆን መፈታት አለባቸው ብለን ነው የምናምንኛ ምክንያቱም ለሁሉም ለክላችን ህዝብም ወይም ደግሞ ይህን ፕሮግራም ለሚከታተሉትን ማስገንዘብ የምፈልገው የማንነትና የራስ አስተዳር ጥያቄ የአማራ ህዝብ ጥያቄ ብቻ አይደለም የአማራ ክልል ውስጥ ያለ ህዝብ ወይ ጥያቄ ብቻ አይደለም ሌሎችን ህዝቦች ተመሳሳይ ጥያቄዎች አሏቸው የህገ መንግስት ሸሻልን ጥያቄ ሌሎችን አካባቢዎች ከክላችሁንም ውጭ ያሉ ህዝቦች ብሄር ብሄረሰቦች ተመሳሳይ ጥያቄ ያላቸው ህዝቦች እንዳሉ ክልሎች እንዳሉ እናቃለን በሌሎችም ጉዳዮች ላይ ማለት ነው ስለዚህ እነዚህን ጥያቄዎች በምንፈታበት ጊዜ አንድ በህብረ ብሔራዊነት አንድነቷ የተከበረች አገር መገንባት እንፈልጋለን ሁላችን የኢትዮጵያ የአማራ ህዝብም ይህን ይፈልጋል አብዛኛው ህዝብ ይህን ይፈልጋል ጠንካራ ሀገራዊ መንግስት እንዲገነባ ይፈልጋል የህዝቦች ትስስር ከሌሎች ብሄረሰቦች ጋር ከሌሎች የኢትዮጵያ ህዝቦች ጋር መኖር ይፈልጋል የአማራ ክልል ይህን ፍላጎቱን ደግሞ እውል ሊያደርግ የሚችለው ጥያቄዎችን እውን ሊያደርግ የሚችለው ከሌሎች ህዝቦች ጋር በመነጋገር በመመካከር እንደሆነም ይገነዘባል በዚህ በዚህ አማካይነት ከፌዴራል መንግስትና ከሌሎች ክልል ህዝቦች ጋር በመሆን ችግሮችን ለመፍታት ጥረት ይደረጋል እዚህ ጋር በደንብ ለማስቀመጥ የምፈልገው ለምሳሌ የማንነትና የራስ አስተዳደር ችግርን በተመለከተ የፌዴራል መንግስት ጥርት ያለ ቋም ነው ያለው ችግሮቹ በዚህ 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 መንገድ መፈታት አለባቸው ብሎ አስቀጣጫ አስቀምጦ እየተሰራ ነው ያለ በግልጽ በሁለተኛ ደረጃ ከህገ መንግስት ጋር በተያያዘ ህገ መንግስት ይሸሻለልን ቀደም ሲል እንደገለጽኩት የአማራ ክልል ህዝብ ጥያቄ ብቻ ሳይሆን የሌሎችም ህዝቦች የሌሎች ክልሎችም ጥያቄ ጭምር በመሆኑ ይህንን የአገሪቱ መተዳደርበትን ህገ መንግስት ከሌሎች ክልል ህዝቦች ጋር በጋራ በመሆን በመመካከር የሚሸሻልበት ሁኔታ እንደሚኖር ተስፋ እናደርጋለን የክሉ መንግስት የፌዴራል መንግስትም የክልል መንግስትም ይህንን አቅጣጫ አስቀምጧል ይህንን በማስቀመጥ ስራ እየተሰራ ነው ያለው ይሄ ምናልባት በህግ የተቋቋመ አካልም አለ ይህንን ለማድረግ ስለዚህ በዚህ አማካኝ ሊፈቱ የሚችሉ ጉዳዮች ናቸው ይሄን ህዝባችን መገንዘብ አለበት ከየአማራ ክልል ህዝብ እና የአማራ ክልል መንግስት እነዚህን ቀደም ሲል ሲነሱ የነበሩትን ጥያቄዎች በራሱ በብቸኝነት መፍታት አይችልም ምክንያቱም የማንነትና የወሰን ጥያቄ በምናነሳበት ጊዜ ከሌሎች ህዝቦች ጋር በጋራ በመሆን ነው የምንፈታው በሰላማዊ መንገድ ነው የምንፈታው በግጭትና በጦርነት መፍታት አይቻልም አይገባም ለአማራ ክልል ህዝብ አይጠቅመም የህገ መንግስት እሸሻልን ጥያቄ የተዛባ ርክትን መስተካከል አለበት የሚለው ጉዳይ በጋራ ለምን ገነባት ሀገር ከሌሎች ህዝቦች ጋር የአማራ ክልል ህዝብም ከሌሎች ህዝቦች ጋር ጠንካራ ኢትዮጵያን የመገንባት የራሱን መብት በማስከበር ነገር ግን ጠንካራ ሀገር የመገንባት ህልምና ፍላጎት ያለው ህዝብ እንደመሆኑ መጠን በድርድርና በውይይት የመፍታትን አቅጣጫ እንከተላለን በእኛ በኩል ማለት ነው ነገር ግን እነዚህን ጉዳዮች በኃይል ለመፍታት የሚደረግ ጥረት በምንም መልኩ የአማራን ክልል ህዝብ ወደኋላ ኋላ ከማስቀረት የኢኮኖሚ ተወዳዳሪነቱን ከመጉዳት ውጭ ሌላ የሚያመጣው ጥቅም የለም ምናልባት ካመጣ በሌሎች ህዝቦች ዘንድ የበለጠ እንዲጠረጠር የበለጠ የመወዳደር የመከራከር የመመካከር አቅሙን ከማዳከም ውጭ ሌላ የሚያመጣው ፋይዳ የለም ስለዚህ ህዝባችን በተለይም ደግሞ አሁን በየአካባቢያችን የምናየው የአማራን ክልል ህዝብ ጥያቄዎች ለመመለስ ነው ብሎ በነውጥ እና በጦርነት ይህንን እንደማያመጣ በመገንዘብ ከዚህ ድርጊት እንዲቆጠብ ማሳሰብ መምከር መገሰጽ ያስፈልጋል ለህዝባችን የማስተላለፍ ፈልጋለሁ በእርግጥ ህዝባችንን ይህን አጀንዳ አድርጎ የህዝባችንን ጥያቄ ነጥቆ ህብረተሰቡን ባልሆነ መንገድ ለማነሳሳት ይጠቀምበት እንጂ የዚህ ኃይል ዋነኛ ፍላጎቱ የፖለቲካ ስልጣን ፍላጎቱ በኃይል ስልጣን የመያዝ ፍላጎት ነገር ግን ደግሞ የአማራን ህዝብ ጥያቄዎች ሌሎች በህጋይ መንገድ የመረጡትን መንግስት በመገልበጥ በማስወገድ እና ሌሎች ህዝቦችን ከፍተኛ ጫና ውስጥ በማስገባት ይህን ጥያቄ አረጋግጣለሁ ብሎ ማለቱ በጣም ማይሳካ አሁንም በተግባር እያየ ነው የትም የማይደርስ የትግል ስልት ነው ይሄ በፍጹም መቆም አለበት በፍጹም መደረግ የሌለበትም ህዝባችንም ይህንን የማይሆን አቅጣጫ አንዳንዶች ማለት ነው መላ ህዝባችን አንዳንዱ ተገዶ ነው አንዳንዱ ተደናግሮ ነው ይገባናልኛ በነገራችን ላይ በዚህ መንገድ መሰለፍ ትክክል እንዳልሆነ መምከር አቅጣጫ ማሳየት ያስፈልጋል አቋም መያዝ ያስፈልጋል በተለመደው ህዝባችን በአስተዋይነቱ በነገሮችን በምክንያት የመመልከት ነገሮች ከየት ተነስተው የት እንደሚደርሱ ስለሚገነዘብ ይህን በማየት በየደረጃው የተማረው ሊሆን ይችላል ወይም ደግሞ በአርሶ አደሩ ሊሆን ይችላል የከተማ ኗሪው ሊሆን ይችላል ይሄን ማወቅና መገንዘብ ይገባል ይሄ በተለይ አንዱ ለአማራ ክልል ህዝብ ጥቅም የበለጠ የሚቆረቆር አንዳንዱ ደግሞ ለአማራ ክልል ህዝብ ጥቅም የበለጠ ዴንታቢስ አድጎ የሚመለከቱን ማሳሰብ ልክ አይደለም ልክ አይደለም ሲጀምር እንደ መንግስት እንደ አማራ ክልል መንግስት እንደ ፌዴራል መንግስት በፓርቲ ደረጃም በብልጽግና ፓርቲ ደረጃም የአማራ ክልል ህዝብ ጥያቄዎች በጣም የታወቁ ተቀባይነት ያላቸው ለመፍታትም አቅጣጫ የተቀመጠባቸው በተጨባጭ በተግባራዊ እንቅስቃሴም ውስጥ የገባንባቸው ናቸው በእርግጥ በኛ ደረጃ ህዝቡን በማስረዳት ያሉበትን ደረጃ በማሳወቅ ጉድለት እንዳለ መውሰድ እንችላለን። ህዝባችን በተለይም ደግሞ መላተ ህዝቡ ሁኔታዎች እንዲረዳ በማድረግ በኩል ጉድለቶች አሉ ነገር ግን አንደኛው የእነዚህ ጥያቄዎች ጠበቃ በመሆን እና በመንጠቅ ህብረተሰቡን ባልሆን አቅጣጫ በመምራት የቀውስ የነውጥ የውድመት ማእከል ማድረግ ተገቢ አይደለም አይመጥንም እንኳንም አይደለም እንዲህ አይነት ቀውስ ውስጥ ገብተን ቀርቶ ባለፉት አመታት በገባንባቸው የጦርነት ስራዎች ተግባራት እንደዚሁም ደግሞ በመደበኛ የማስፈጸም አቅማችን ችግር እንኳ የህብረተሰባችን የልማት ፍላጎት የመልካም አስተዳደር ፍላጎት ማርካት አልቻለም አሁን እንደዚህ አይነት ሁኔታ ሲጨመርበት ደግሞ የበለጠ ህዝባችን ይጎዳል የበለጠ ችግሮች ይውሰበሰባሉ። የበለጠ የኢትዮጵያ ብሔር ብሄረሰቦች ህዝቦች ሌሎች የክልል መንግስታት የፌዴራል መንግስት ጥያቄያችንን የተገቢነትና ትክክለኛነት በጥርጣሬ እንዲመለከተው የሚያደርግ ጉዳይ መሆን የለበትም አቅጣጫው ግልጽ መሆን አለበት ለህዝባችን ስለዚህ ይህን መሰረት አድርጎ ለመፍታት ለማስፈታት ከፍተኛ ጥረት የምናደርግበት ይሆናል በዚህ ጉዳይ ላይ በጣም ግልጽ አቋም እንዳለ ህብረተሰባቸውም ሊገነዘብ ይገባል ጥያቄዎቹ አንድ ቁጥር ይታወቃሉ ሁለት ቁጥር አቅጣጫ የተቀመጠባቸው ናቸው በብልጽግና ፕሮግራም ደረጃ መንግስት በወጣቸው ህጎች በግልጽ የተቀመጡ ናቸው ሶስተኛ ተጨባጭ እንቅስቃሴ ውስጥ የገባ መንግስት ነው የነዚህ ችግሮች ለመፍታት ማለት ነው ችግሮቹ የቆዩ በመሆናቸው ምክንያት እናንዳንዶቹ ችግሮቹ የሚፈቱበት አግባብ በራሱ ተፈጥሮ አይፈሰቱ አንዳንዱ ረጅም ጊዜ የሚጠይቅ በመሆኑ ካልሆነ በስተቀር ችግሮች በመፍታት በኩል እና ለመፍታት አቅጣጫ ማስቀማጥ በኩል መሰረታዊ ችግር የለም የእኛ አቅጣጫ በመሰረታዊነት አሁንም ደግሞ አለሁ እኛ የምንከተለው እንደ ክልል መንግስት የምንከተለው አቅጣጫ ሰላማዊ ና ዲሞክራሲያዊ በሆነ መንገድ ከኢትዮጵያ ህዝቦች ብሔር ብሔረሰቦች ጋር ከሌሎች ክልል መንግስታት ጋር በመተባበር በመቀናጀት መፍታት ይገባናል ይሄ ሁለት ግብ እናሳካለን አንደኛ የአማራ ክልል ህዝብ ጥያቄ እንዲፈታ እናደርጋለን በሁለተኛ ደረጃ የአማራ ክልል ህዝብ ጥያቄዎች ብቻ ሳይሆን እንደ አማራ ክልልም የሌሎች ክልሎች ጥያቄዎችን በመፍታት በኩል ተባባሪ ሆነን እንድንገኝ የሚያደርግ ነው በመጨረሻም አንዲት የምንፈልጋት ህብረ ብሔራዊ አንድነቷ የተጠበቀች ሀገር ለረጅም ጊዜ የኢትዮጵያዊነትን በከፍተኛ በከፍ ባለ ደረጃ የሚያስቀምጥ ሁሉንም የኢትዮጵያ ብሄር ብሔረሰቦች ዜጎች የሚጠቅም የአማራ ክልልንም እንደየድርሻው ተጠቃሚ በሚያደርግ መንገድ የመፍታት አቅጣጫ እንከተላለን የውድመት የጦርነት አቅጣጫን በፍጹም በፍጹም በእንደ መንግስት ተቀባይነት የሌለው ነው ይህን አቅጣጫን በጽናት የምንታገለው ይሆናል ማለት ነው ይሄ ለህዝባችንም ግልጽ መሆን አለበት ህዝባችንም በዚህ ረገድ የራሱን አስተዋጽኦ መበርከት አለበት የራሱን አስተዋጽኦ ከሰላም ነው ሁሉ ነገር የሚገኘው ከውይይት ከምክክር ነው የሚገኘው በዚህ ሂደት መደበኛ የመወዳደር አቀሙን በልማት ስራ በማህበራዊ በኢኮኖሚ ልማት ስራ ሊሆን ይችላል በግብርና በኢንቨስትመንት በማህበራዊ ልማት በጤና በትምህርት ተወዳዳሪ ሆኖ መገኘት ነው በውድመት በጦርነት በግጭት ያለውን አንጡር ሀብት በመጨረስ የተወዳዳሪነቱን አቅሙን በማዳከም አይደለም ችግሮች ሊፈቱ የሚችሉት ስለዚህ ይሄ ጉዳይ በአስተውሎት እና በአመክኔዎ በመመልከት በማየት ችግሮች የሚፈቱበትን አግባብ ቀደም ሲል በገለጽ ነው በገለጽ ነው እንደ መንግስት በያዝ ነው አቋም ህዝባችንም በዚህ ጉዳይ ላይ ተረድቶ ለችግሮችን ለመፍታት ጥረት መደረግ አለበት በዚህ ሂደት የሚታዩ እንኳን መደስተኛ ችግሮች ቢኖሩ እነዚያ ችግሮችን በምክክር በውይይት የሚፈጥሩበትን የሚሸሻሉበትን አቅጣጫ ማስቀመጥ ይቻላል ይሄ በብዙ መንገድ መታየት አለበት ለምሳሌ የራስ አስተዳደር ራስን የማስተዳደር ጥያቄ ብዙ ብሔር ብሔረሰቦችን የምናየው ለምሳሌ ደቡብ አካባቢ እንዴት እንደፈቱት ግልጽ ነው አይደል ሁሉም ጦርነት አንስተው ነው እንዲፈቱት አይደለም ስርዓት አለው የሚፈታበት ያን ስራ ተከትሎ የታየው የዓለም አቀፍ ልምዱንም መዳሰስ ያስፈልጋል በጦርነት በግጭት ብዙ አገራት ሲፈርሱ አይተናል ችግር ከመፍታት ይልቅ ሲመሰቃቀሉ አይተናል ብዙ ምሳሌ ማንሳት ይቻላል ነገር ግን በሰላማዊ መንገድ ለምሳሌ በብሔራዊ ምክክር ናሽናል ዳያሎግ በሚባሉ በሌሎች በሪፈረንደም በመሳሰሉ ችግሮች ፈጥቷል በዚህ መንገድ መፍታት ይቻላል ብዙ የመፍቻ መንገዶች አሉ ይሄ የጦርነትና የውድመት አቅጣጫ በጣም ጊዜ ያለፈበት ብቻ ሳይሆን የበለጠ ክልሉን አገሪቱን ወደ መስቅልቅል የሚያስገባ ነው ስለዚህ ይህን የመረጡ አካላት ምናልባት ከግጭት የሚያተርፉ አካላት ካልሆኑ በስተቀር እንደ ቡድንም እንደ ግለስ የሚያተርፉ ካልሆኑ በስተቀር መላ የአማራ ክልል ህዝብ የሚጠቅም ጉዳይ አይደለም የሚጠቅም አጀንዳ አይደለም ይሄ በልበ ሙሉለት የምንናገረው ነበር አማራጭ መንገድ መፍትሄ ካለ ጽፎ አቋም ይዞ በማናቸው መድረክ መከራከር መዋየት ይቻላል። እንጂ ምንም ለውይይት የማይጋብዝ ሐሳብ ለመሸጥ የማያስችል የጦርና የግጭት መንገድ መፍጠር በጣም በጣም ምናልባት አንዳንዱን ጉዳይ ከዛሬ 6 ዓመት 7 ዓመት በፊት የነበረውን የኢትዮጵያ ሁኔታ ወደዛ የመክተት ውጤት ካልኖረው በስተቀር ክልላችንንም የክልላችን ህዝብም የሀገሪቱን ህዝብ ሀገራችንም ወደ ተሻለ ደረጃ የሚያሻግር አይደለም ስለዚህ በዚህ መንገድ ህዝባችን ሊረዳውና ሊገነዘበ የሚገባል የሚል መልእክት አስተላልፋለሁ ክቡር ርሰ ምስትዳድር አሁን ላይ አማራ ክልል ካጋጠመው የሰላም መናጋት ባለፈ ተፈጥሮም እየፈተነው ነው የሚገኘው በተለይ ደግሞ በክልሉ በተለያዩ አካባቢዎች አሁን ድርቅ እንደተከሰተ የአማራ ሚዲያ ኮርፖሬሽን በተለይ በሰሜን ጎንደር ና በዋግምራ ብሔረሰብ አስተዳደር ነዋሪዎችን አነጋግሮ ዘገባዎችን እየሰራ ነው የሚገኘው ና የክልሉ አደጋ መከላከልና ምግብ ዋስትና ማስተባበሪያ ኮሚሽንም ከሰሞኑ በሰጠው መግለጫ አንድ ሚሊዮን ዜጎች ለችግርን ተጋልጠውብኛል ብሏል ና እንደው ይህን ችግር የክልሉ መንግስት ተረድቶ ሰብዊ ድጋፍ የሚያስፈልጋቸውን ዜጎች ከመድረስ አንጻር እየተከናወኑ ያሉ ስራዎች ምንድን ናቸው በመጀመሪያ ደረጃ እንደ መንግስት በምንም ታምር ዜጎቻችን ለስቃይ እና አንጡራ ሀብታቸው ጥሬታቸው እንዳይሟጠጥ የሚያደርግ ስራ ውስጥ ነው ያለ ነው በመጀመሪያ ደረጃ ያደረግነው የክልሉን የአደጋ መከላከልና ዝግጁነት ኮሚቴ አመዝ የሚባለው የተለያዩ ቢሮዎች የያዘ ኮሚቴ አለ በአጠቃላይ አካል ይህን ችግር ለማቋቋም የሚያስችል እቅድ እንዲያዘጋጅ ተደርጓል ሁለተኛ በአካባቢ ያሉትን የደረሰውን ጉዳት ተዟዝሮ ለመመልከት ተችሏል ዋግ ላይ ያለውን ሁኔታ ታይቷል እንደዚሁም ሰሜን ጎንደር አካባቢ ያለው በተወሰነ ደረጃ ደቡብ ጎንደር ምዕራባዊ ማለት ሰሜናዊ አካባቢ ደቡብ ወሎን በተወሰኑ አካባቢዎች ምልከታ ተካሂዷል ማለት ነው ይህን መሰረት በማድረግ በእጃችን ያለው ክልሉ ካለው ክምችት ለነፍሳደን በሚሆን መልከድ ወደ አካባቢው እርዳታውን ለማጓጓዝ ችለናል ይሄ በተለይም ደግሞ ግጭት በሌለበት አካባቢ ያለውን ሀብት ማለት ነው ያደረስ ነው ግጭት ባለባቸው በእጃችን ያለውን ደግሞ ለማጓጓዝ አንዳንድ ችግሮች ገጥመውናል ስለዚህ ያደረግነው በመጀመሪያ የችግሩን ስፋት እና መጠን ለማወቅ ጥረት ነው ያደረግን ሁለተኛ ደግሞ የችግሩን የሚያስችል አደረጃጀት ለመፍጠር ነው ጥረት የተደረገው በሶስተኛ ደረጃ ያለንን በእጃችን ያለውን ሀብት ወደ አካባቢው ለማድረስ ነው ጥረት እያደረግን ያለ ነው አራተኛ በአሁኑ ሰዓት ይያደርግ ያለ ነው ከችግሩ አሁን በእጃችን ካለው ሀብት በላይ ስለዚህ ሀብት የማሰባሰብ ስራ እየሰራን ያለ ነው በመጀመሪያ ደረጃ በይሄ ችግር በእኛ ከኛ በራሳችን አቅም ለመፍታት ከ430 ሚሊዮን ብር በላይ ግዢ ይሄል ግዢ እንዲካሄድ ኮሚቴው ወስኗል ይሄ እየተሰራ ነው ያለ ማለት ነው ከዚህ በተጨማሪም ረጅ ድርጅቶች ጋር እየተነጋገርን ያለ ነው የተወሰነ የኮሚቴ አባላት ረጅ ድርጅቶችን አነጋግሯል የተወሰነ ኮሚትመንትም አለ ይህን በማድረግ ህዝባችን ለመታደግ ጥረት እናደርጋለን ማለት ነው እንግዲህ ምናልባት እንደ ተግዳሮት ይገጥመናል ያል በመጀመሪያ ደረጃ የሀብት ጥረት ሊገጥመን ይችላል አሁን ከተከሰተው ችግር አኳያ ማለት በእርግጥ የፌዴራል አደጋ መከላከልና ዝግጁነት ስራ አመራርም ድጋፉን እያደረገልነው ቃል ገብቶልናል ካለው ሀብት ካለው ክምችት በፍጥነት ለመድረስ ይህን እንዳንድ አቅም መጠቀም ይገባል ነገር ግን ይህም ሆኖ አሁን ያለን ደረሰውን አደጋ የሚመጥን ድጋፍ በፍጥነት በማግኘት በኩል እንደ ተግዳሮት ይገጥመን ሊገጥመን ይችላል ይህን ለመፍታት በሚያስችል መንገድም መንቀሳቀስ ይኖርብናል ህዝባችን ለመታደግ ማንኛውን መስዋዕት እንከፍለን እናደርሳለን ለማድረስ ጥረት እናደርጋለን ይሄ አጠናክረን መቀጠል ይገባናል ማለት ነው እንግዲህ ይሄ የተፈጥሮ አደጋ ነው የተፈጥሮን አደጋ ለመከላከል የሚያስችል ለመቀነስ የሚያስችል ስራ መስራት አለበት ለምሳሌ በአረንጓዴ ልማት እና ሌሎች እንዲህ አይነት ተግዳሮቶችን መቋቋም የሚያስችል አቅም የመፍጠር ስራ መስራት ይጠበቅብናል። ነገር ግን ደግሞ በራሳችን ያለ ያለነው በራሳችን ተፈጥሮ ባላስከተለው ራሳችን በምንቆጣጠረው ራሳችን መተው በምንችለው ራሳችን ደግሞ በሌላ መንገድ በመፍቻ መንገድ ባሉን ጉዳዮች ላይ ችግሮች እየተፈጠረ ነው ያለ እንግዲህ ይሄ የክልሉን ህዝብ የክልሉን አጠቃላይ ሁኔታ ወደ ተበሰበሰበ ሁኔታ ወደ ተበሰበሰበ ይሄ ችግሮች የመውሰብሰብ ውጤትን ያስከተለና ያለ ማለት ነው ለማንኛውም ምንም ይሁን ምን ዜጎቻችን በዚህ ዘመን በዚህ ወቅት በረሃብ መሰቃየት ጥሪታቸው መሟጣት ስለሌለበት በአካባቢው የተለያዩ አካላት እንደ ክልል መንግስት የፌዴራል መንግስትም ጋር በመተባበር እንደዚሁም አለም አቀፍ እና በአካባቢያችን ያሉ የረጅ ድርጅቶች በመጠቀም በወቅቱ ሀብት ለማድረስ ከፍተኛ ስራ መስራት ይኖርብናል ማለት እንጂ ችግሩ ቀደም ሲል ባልቀው መንገድ የተከሰተ መሆኑን ለመግለጽ ነው ክልሉ እንግዲህ የተሟላ ሰላም ለማረጋገጥ እየተከናወነ ካለው ስራ ጎለጎን መደበኛ የሆኑ የኢኮኖሚና ማህበራዊ አገልግሎቶችን በተሟላ መልኩ ለማስኬድ ና በተለይ ደግሞ ህዝቡ የሚያነሳቸው የኢኮኖሚ ጥያቄዎች አለ የኑሮ ውድነቱ አለ የምርት አቅርቦት ጥረቶች አሉ እንደው እነዚህን ችግሮች ለመፍታት የክልሉ መንግስት ምን ጥረት እያደረገ ነው ያለው በእኛ ክልል በሰላም እጦት ምክንያት መንግስት በሰላም ጊዜ ሲሰራቸው የነበሩ ህዝባችን በሰላም ጊዜ ሲያከናውናቸው የነበሩ ተግባራት በአሁኑ ሰዓት ተስተጓግሏል መደበኛ የልማትና የመልካማት አስራ ስራዎች በማስፈጸም በኩል በአመዛኙ ችግር አለ በተነጻጻሪ ደግሞ ሌሎች ክልሎች ሰላማቸውን ማስከበር የቻሉ ክልሎች መደበኛ ስራዎቻቸውን እየሰሩ ነው ያሉ የልማትም የመልካም አስተዳደርም ስራዎቻቸውን በውጤታማነት እያከናወኑ ነው ያሉ ዛሬ ከግብርና ልማት አኳያ ስትወስደው ለመስኖ ልማት የምንዘጋጅበት ወቅት ነው ዛሬ የሰብሉን ያለውን ሰብል የምንንከባከብበት ወቅት ነው የተፈጥሮ ማዳበሪያ የምናዘጋጅበት ወቅት ነው በተባይ መከላከል ስራ መሰመራት የነበረበት ወቅት ነው አሁን ለምሳሌ በብዙ አካባቢዎች እግሪ ሰውፍ ተከስቷል አንዳንድ ቦታ አንበጣ መንጋ ተከስቷል እነዚህን ህብረተሰቡን በማስተባበር መስራት ነበረብን። በኢንቨስትመንት ልማት ስራም በ2016 በጀት ዓመት ማከናውን ያለብንን ባለሀብቶችን የማነጋገር ከውጭም ከውስጥም የማዋየት በክልሉ ውስጥ ኢንቨስት እንዲያደርጉ የምንጋብዝበት ወቅት ነው በሌላ መንገድ በ2015 በጀት ዓመት ኢንቨስትመንት ወደ ኢንቨስትመንት የገቡ ከዛ በፊት የሚገቡ ባለሀብቶችን ሰብስበን የምናወያይበትና በገጠሟቸው ችግሮችና ተግዳሮቶች ዙሪያ ምክክር አድርገን የበለጠ ምርትና ምርታማናታቸውን እንዲያድግ የበለጠ የስራ ድል ስለሚፈጥሩበት ሁኔታ የምንነጋገርበት ወቅት ነው ከማህበራዊ ልማት አኳያም ስንወስድ ሁላችሁም እንደምታውቁት ይሄ ወር ትምህርት ቤቶች የሚከፈቱበት ተማሪዎች ወደ ትምህርት ቤት የሚሄዱበት መምህራን ስራ የሚጀምሩበት ለዚህ የሚያስፈልገውን ግብአት አቅርበው የሚያጠናቅቁበት ወቅት ነበር ነገር ግን በዚህ ረገድ ስራዎችን ለመስራት ሙከራ የተደረገ ቢሆንም አሁንም በሙሉ በመግባት በኩል መሰረታዊ ችግሮች አሉ ከጤና ዘርፍ አኳያት በምንወስድበት ጊዜ መደበኛ የጤና ልማት ስራዎች አሉ በተቋም ደረጃ የሚሰሩ በጤና ተቋም ደረጃ ሆስፒታል ጤና ጣቢያ ጤና ማዕከላት ብለን በምንጠራቸው አገልሎቶች በተሰለጠ መንገድ እንዲሰጡ ግብአት የምናሟላበት ወቅት ነው ያ ብቻ ሳይሆን በዚህ ወቅት በአንዳንድ ቦታዎች እየተከሰቱ ያሉ ተላላፊ በሽታዎች ልክ እንደ አተት እንደ ወባ እንደዚህ መሳሰቱን በከፍተኛ ደረጃ የምንከላከልበት ወቅት ነው እነዚህ ስራዎች እንደ ክልል በጸታ ችግሩ ምክንያት ታውቀዋል ነገር ግን እነዚህ ችግሮች ቢኖሩም ሰላም ባገኘንባቸው አካባቢዎች አንጻራዊ ሰላም በፈጠርንባቸው አካባቢዎች እነዚህን ስራዎች ለመስራት ከፍተኛ ጥረት እየተደረግን ያለ ለምሳሌ የተሻለ ሰላም ባለባቸው በምስራቅ አማራ በሚገኙ ዞኖች እንደ ደቡብ ወሎ ሰሜን ወሎ ኦሮሞ ብሔረሰብ ዞን ሰሜን ሸዋ በከፊል በአብዛኛው እንደዚሁም ጎንደር ደቡብ ጎንደር ሰሜን ጎንደር ምዕራብ ጎንደር ማዕከላዊ ጎንደር አካባቢ እነዚህን የልማት ስራዎች እየሰራ ነው ያለ የግብርና ልማት ስራ ቀደም ሲል የገለጽኳቸው በትምህርት ረገድ እዚህም ሁከት ባለባቸው አካባቢም ቢሆን መምህራን ርሳና መምህራን በርትተው ጠንክረው ተማሪዎችን በመመዝገብና ትምህርት ለማስጀመር ከፍተኛ ጥረት እያደረጉ ነው ያለ በሌሎችም ስራዎቻችን ማለት እና በአጠቃላይ አመራር ከማደራጀት የክልሉን ሰላምና ደህንነትና የህግ በላይነትን ከማረጋገጥ በተጨማሪ እና ጎለጎን መደበኛ የመልካም አስተዳደር የልማት የለም እንዲቀጥሉ እንዲሰሩ ያደረግ ነው ምክንያቱም የተወሰኑ ቀናት እና ሳምንታት ሊወስድ ካልሆነ ጋር የአካባቢያችን ሰላም እንደምናረጋግጥ እርግጠኞች ነው አመራራችንም ያደራጀ ነው በዋነኛነት የልማት ስራ የሚሰራ የመልካም አስተዳደር የሚያሰፍን እና በየአካባቢ ሰላም የሚያረጋግጥ ይህ መሆኑን ያህል ወደ መደበኛ የመልካም አስተዳደር ና የልማት ስራዎቻችን እንደምንገባ ስለምናውቅ አሁኑ ጀምረን ይሄ በየአካባቢ ከዚህ ቀደምም የእድገት ፍላጎታችን የመልማት ፍላጎታችንን መነሻ በማድረግ በዚህ ትዩ ደግሞ አሁን የደረሰውን በየአካባቢ የደረሰውን ውድመት በሚያካክስ መንገድ ልማት ስራዎቻችንን መስራት እንዳለብን በአመራር ደረጃ ተማምነናል ይሄ ግን ነገ ጠዋት በሁሉም አካባቢ ሰላም ሲረጋገጥ ምን ጀምሮ አይደለም መሆን ያለበት ከዚህ ጎን ለጎን ስራዎቻችንን እንሰራለን ህዝባችን እናስተባብራለን አቅማችን የመንግስትን አቅም የፓርቲን አቅም የህዝቡን አቅም አስተባብረን ድረስ ለማሰራን እንገባለን አሁንም ይሄን ጀምረናል በየአካባቢው ግልጽ አቅጣጫ አስቀምጠናል የክልላችን አመራርም በየደረጃ ያለ አመራርም የጸጣ ማስከበሩ የሚሰራ አመራር አለ ራሱን የልማት ስራዎቻችንን ያለው መስተጓጓል እንደተጠበቀ ሆኖ እድል ባገኘንበት አመራጭ ባገኘንባቸው አጋጣሚዎች ሁሉ ይህን ስራ ወደ ስራ እንዲያስገባ የሚያስችል አመራር አደራጅተናል የአመራር ግንባታና ስልጠና ስራዎችን የሚያስተባብር አመራራል ሌሎችም ስራዎች አሉ ስለዚህ የመልካም አሰራርና የልማት ስራዎች ቀደም ሲል የገለጽኩት ተግዳሮት ቢገጥመንም ይህን ስራ ለማስተባበር የሚያስችል አደረገ ፈጥረን በዚሁ ተጠቃሚ የሆኑ የህብረተሰብ ክፍሎችን ማንቀሳቀሰን ስራዎቻችን በተለይ ጊዜ ተካኪ የሆኑ ስራዎች ለምሳሌ እንደ ኮምፖስት ጊዜ የሚያልፍባቸው እንደ ትምህርት ስራ እንደ ጤና ስራ ምሳሌ በሽታ መከላከል እንደዚሁም አሁን የገጠመንም የድርቅ ማለት ከድርቅ ጋር የተከሰተውን በዜጎቻችን ላይ ጉዳት የሚያደርሰውን ነገር ልዩ ትኩረት ሰተን ለመስራት አቅጣጫ አስቀምጠናል እዚህ ጋር የመደበኛ የመልካም አስተዳደር እና የልማት ስራዊ በምንልበት ጊዜ በተፈጥሯቸው በበጀት አመቱ አቅለን የምንሰራቸው ስራዎች አሉ እዚህ ጋር እግራችንን ሳንነቅል እንሰራለን ሁለተኛ የተለየ ትኩረት ደግሞ የሚያስፈልጋቸው ቅድም ባልኩ አንደኛ በዚህ ወቅት መፈጸም ያለባቸው ሁለተኛ ደግሞ እንደ ኢመርጀንሲ ወይም ደግሞ በአስቸኳይ ጊዜ መፈታት ያለባቸው ጉዳዮች ለምሳሌ የተባይ መከላከል ሊሆን ይችላል የግሪሳውፍ ሊሆን ይችላል የአንበጣ ሊሆን ይችላል እና እንደዚሁም ደግሞ በዜጎቻችን ላይ የጤና መታወክ ከአተት ጋር የተያያዘ ሊሆን ይችላል ከውባ መከላከል ሊሆን ይችላል ጊዜ የማይሰጡ ስራዎች ላይ አተኩረን እየሰራ ያለም ያለን ስለዚህ መደበኛ ስራዎቻችንን እንደዚሁም ደግሞ አስቸኳይ ጊዜ ታካኪም እንደዚሁም ደግሞ በአስቸኳይ የመንግስትን ሮል የሚጠይቁ ስራዎች ላይ ሚና የሚጠይቁ ስራዎች ላይ ለመስራት ከፍተኛ ጥረት እያደረግን ያለ ይሄን በአቅጣጫ ብቻ ሳይሆን ህግ ከማስከበሩ ጎን ለጎን እየሰራን ያለን ስራ ነው ማለት ነው አማራ ክልል ሰላሙ ተረጋግጦ የህዝቡ የሚፈልገው የልማትና መልካም አስተዳድ ተግባራት በሙሉ አቅም እንዲተገበር ያንድ ወገን ብቻ ጥረት ስኬት አማያደርግም ክልሉ ሰላም እንዲሆን ያሉበት የልማት ክፍተቶች እንዲሟሉ ና የህዝብ መሰረታዊ ጥያቄዎች እንዲመለሱ ከማን ምን ይጠበቃል የክልላችን ሰላም አስተማማኝ እና ዘላቂ እንዲሆን በመጀመሪያ ደረጃ ትልቁን ድርሻ የምንጠብቀው ከአስተዋይና በምክንያት ላይ ከሚያስበው ሁልጊዜም ለሰላም ቅድሚያ የሚሰጠው ህዝባችን ህዝባችን በገጠርም በከተማም በሽምግልና ደረጃ ያለም በወጣት ደረጃ ያለም በማናቸውም ሁናቴ የሚገኘው ህዝባችን የሁሉም ነገር ቅድመ ሁኔታ ሰላም ነው ክልላችን በተደጋጋሚ የሰላም ጦት ችግር እየገጠመው ነው ገጥሞታል ይሄ ደግሞ ከምንም በላይ ዛሬ በእያንዳንዳችን የህይወት እንቅስቃሴ ላይ የደረሰ ያለው ችግር እንደተጠበቀ ሆኖ ይሄ ችግር ዘላቂ ጉዳት የሚያስከትል መሆኑን መረዳት ያስፈልጋል በአገረ መንግስት ግንባታው ላይ ተወዳዳሪ መሆኑን ያሳጣል ተጠቃሚ መሆኑን ያሳጣል ስለዚህ ከምንም ነገር በላይ ማናቸውም አይነት የሀሳብ ሊሆን ይችላል የድርጊት ሊሆን ይችላል አሁናዊ ሁኔታ ሊሆን ይችላል የረዥም ጊዜ ጉዳይ ሊሆን ይችላል ልዩነት ቢኖር ህጋዊና ሰላማዊ በሆነ መንገድ በመነጋገር በመወያየት መፍታት ይቻላል። አውዳሚ በሆነ እና በተለይም ደግሞ እርስ በእርስ በሚደረግ ጦርነት ምንም አይነት ፋይዳ እንደሌለው በመገንዘብ ህዝባችን ይህን ድርጊት አሁን እንደጀምረው ሊያውግዘው ሀግ ሊለው ይገባል ተው ሊልል ይገባል ይሄ ነገር እንደማይጠቅም ሊያስረዳ ይገባል ይሄን በእርግጠኝነት አሁንም በአንዳንድ አካባቢዎች እንደዚ አይነት ምልክት እየታየ ስለሆነ ይሄ በአብዛኛው ችግር ባለባቸው አካባቢዎች ይህን ጉዳይ ለህዝባችን ትኩረት ሰጥቶ እንዲሰራበት ማስገንዘብ እፈልጋለሁ። ለዚህ ደግሞ በየአካባቢው ካለው የመንግስት የጸጥታ አካላት ጋር መተባበር መደጋገፍ በየአካባቢያቸው በእያንዳንዷ መንደር በእያንዳንዷ ወረዳ በእያንዳንዱ ከተማ እና በአጠቃላይ በክልል ደረጃ ሰላም እንዲሰፍን የህዝባችን የራሱን ጥረት እንዲያበረክት ጥሪ ማስተላለፍ ፈልጋሉ ይሄ ዋነኛው የሰላም አቅማችን ወታደሩ ወይም የጸጥታ ኃይሉ አይደለም ዋነኛ ዋነኛ አቅማችን ህዝባችን ነው ሰላም ወዳዱ ህዝባችን ማለት ነው ስለዚህ ህዝባችን ሰላም እንደሚፈልግ ስለምንረዳ ህዝባችን በማያተርፍበት ግጭትና ውከት ለዛ ተባባሪ ሳይሆን ይሄን ውከት ይሄን ብግጭት ይህን ብጥብጥ የማይገባ መሆኑን ለነድ በዚህ ለሚሳተፉ ይሄን ለሚመሩ አካላት ተው አግባብ አይደለም ትክክል አይደለም ሊል ይገባል ይሄ በምክር ሊሆን ይችላል በአቋም ሊሆን ይችላል ይሄ በዚህ ደረጃ መግለጽ ይገባል ብዬ አምናለ ይህን ጥሪም ለህዝባችን ላስተላለፍ ፈልጋለሁ በእኛ ከኛ ማቋያ የሚዘክረን ካለ የህዝባችንን ፍላጎት ለማዳመጥ በኛ በኩልም ዝግጁ ምክንያቱም እኛ እንዳመራር የተለየ ፍላጎት የለን ሰላምን የማስፈን ፍላጎት ነው ያለ ህገ የማረጋገጥ ፍላጎት ነው ስለዚህ በዚህ ረገድ ይህን ፍላጎታችንን ለማሳካት የማያስችሉ የጋራ ፍላጎቶቻችን የህዝባችን ፍላጎት ይወስሉ ማለት ነው። የማያስችሉ ጉዳይ ካለ ከኛ ጋር ለመመካከር ምንም ችግር የለው። መነጋገር እንችላለን ሰላምን ለማስፈን የሚያስችሉ ስራዎች ማለት ነው። ነገር ግን አሁንም ለተደጋጋሚ ጥቃት ክልላችንን ሊጋብዝ በሚያስችል መንገድ የሚታዩ አዝማሚያዎችን ደግሞ መታገል በጣም ተገቢ ነው ማለት ነው። በዚህ መልኩ ትሬን ማስተላለፍ ፈልጋለሁ ለህዝባችን ሁለተኛ የክልላችን የጸጥታ ኃይሎች እና ለፌዴራል የጸጥታ ኃይላት አሁን በክልላችን ለመጣው አንጻራዊ ሰላም ያደረጉት አስተዋጽኦ በጣም ከፍተኛ ነው ለዚህ እንደ ክልል መንግስት ከፍተኛ መስገናል። በየአካባቢው የአማራ ክልልን ሰላም ለማረጋገጥ ከፍተኛ መስዋዕትነት ከፍሏል መከላከያ ሰራዊታችን በየአካባቢው የክላችን የህዝባችንን ሰላም ወደ ተሻለ ደረጃ ለማድረስ የክላችን የጸታ ኃይል ፖሊስ ሚሊሻችን ከፍተኛ መስዋዕትነት ከፍሏል የጉልበትም የህይወትን መስዋዕትነት ከፍሏል ሁለቱም የጸታ አካላት ይህንኑ አድርገዋል አሁንም ቢሆን ለተቋቋመበት ዋነኛ ምክንያት የክላችን ህዝብ ስርዓቱን ከጥቃት የመጠበቅ ተልኮ በተለይም ደግሞ ህዝባችን ሰላምና ድነት የማረጋገጥ ስራ አሁንም ወደ አስተማማኝ ደረጃ እስከሚደርስ ድረስ እንቅስቃሴያቸውን አጠናክረው እንዲቀጥሉ እና በተለይ ደግሞ ምላተ ህዝቡን በዚህ ረገድ ይህን ግባችንን ለማሳካት በሚያስችል ደረጃ መምራትና ማንቀሳቀስ እንደሚገባ እንደዚሁ ጥሪ ለማስተላል ፈልጋለሁ ማለት ነው ከዚህ ውጭ በተለይ በዚህ ዙሪያ ላይ ተደናግረው ምናልባት የሌላ ግለሰባ የፍላጎት ሳይኖራቸው ሌላ ጉድና የፍላጎት ሳይኖራቸው በመደናገር በዚህ ተሳትፎ ያደረጉ ከየተኛው ምረሰው ክፍል የተውጣጡ አካላት ይሄ ጉዳይ እንደማይጠቅማቸው የአማራን ህዝብ ጥያቄዎች በዚህ መንገድ መልሳለሁ የሚል ውስጥ ገብተው በዚህ ጉዳይ ላይ የተሰለፉ ኃይላት ከዚህ ድርጊታቸው አይነት መደናገር ውስጥ ገብተው ወደ መደበኛ እንቅስቃሴያቸው እንዲገቡ? አርሶ አደር ሊሆን ይችላል መንግስት ሰራተኛ ሊሆን ይችላል ሌላ አካል ከተማ ኗሪ ሊሆን ይችላል ከዚህ መቆጠብ ያስፈልጋል የችግር መፍቻ መንገድ በጣም ብዙ ነው በተለይም ደግሞ ችግሮችን በሰላማዊ መንገድ የመፍታት እድል በጣም ሰፊ ነው በሀገራችን ስለዚህ ይህን ሰፊ እድል መጠቀም ያስፈልጋል ራሳቸውንም ከግጭት ማህበረሰቡንም ከግጭት ክልሉም ከግጭት በሚያድን መንገድ ከውድመት በሚያድን መንገድ ችግሮችን ለመፍታት መንቀሳቀስ ይገባል ይሄ በእውነት ለመነጋገር የአማራ ክልልን ህዝብ እንደ ህዝብ በጣም የረዥም ጊዜ ጉዳት የሚያስከትል የዚህ ዓመት በየአካባቢ የደረሰው ጉዳት ብቻ አይደለም ለወደፊትም ረጅም ጊዜ ጉዳት የሚያስከትል ከዚህ መቆጠብ እና ራስን ነፃ መውጣት ይጠይቃል ሌሎች አማራጦችን በመጠቀም መደራደር መወያየት መግባባት ይቻላል ምክንያቱም ፌዴራሊዝም የድርድርና የትብብር በትብብር ስርዓታትን ፍላጎትን ማቋቋም ምንችልበት ነው ወይም ፍላጎታችን መግለጽ የምንችልበት ከዚህ ውጭ በሆነ መንገድ ግን በተግባር እንዳየ ነው አሁንም እንዳየ ነው በዚህ መንገድ የሚሳካ ግብም ግለሰባዊ ግድ ግብም ቡድናዊ ፍላጎትም እንደለለ በመገንዘብ ለዚህ በክልላችን ስለሆነም በክልላችን አስተማማኝ ሰላም እንዲሰፍን ሁሉም የራሱን ድርሻ እንዲያበረክት እንፈልጋለን ይሄ ብቻ ሳይሆን አሁን በክልላችን በሙሉ ያልተጀ በሙሉ በሙሉ አቅም መጀመር ያልቻልናቸው የመልካም አስተዳደር የልማት ስራዎች አጠናክሮ መቀጠል ይገባል ሌሎችንም የአማራ ክልል ህዝብ ጥያቄዎች ብለን የምናውቃቸው ጉዳዮች ቀደም ሲል በገለጽኩት መንገድ ለመፍታት እንዲፈቱ የማድረግን አቅጣጫ መከተል ተገቢ ነው እና በአጠቃላይ ሁሉም ነገር በሰላማዊ መንገድ ሁሉም መንገድ ሁሉም ነገር በውይይት ለመፍታት ጥረት ማድረግ ይገባል የሚል መልእክት ለማስተላለፍ ነው ክቡር አቶ አረጋ ከበደ ላነሳናቸው ጥያቄዎች ሰፊ ማብራሪያ ስለሰጡና ጊዜዎትን ውድ ጊዜዎትም ስለሰጡን በአማራ ሚዲያ ኮርፖሬሽን ተመልካቾች ስም እጅግ እናመሰግናል እኔም አመሰግናለሁ የተከበራችሁ ተመልካቾች ከአማራ ሚዲያ ኮርፖሬሽን ወደ እናንተ ሲደርስ ቆየው ወቅታዊ ዝግጅታችን በዚህ ተጠናቋል አብራችሁን ስለቆያችሁ እናመሰግናለን ስማቸው ሸቴ ነኝ ጠና